ሰላም ጤና ይስጥልን ውድ የተከበራችሁ የዩቲዩብ ቻናላችን ቤተሰቦች እንዴት ናችሁ? ዛሬም እንደተለመደው በአዲስ ቪዲዮ መተናል። ሰሞኑ ትንሽ ጠፍቼ ነበር፣ በጣም ይቅርታ ጠይቃለሁ። ከዚህ በኋላ በየቀኑ ቪዲዮዎችን ወደ እናንተ አደርሳለሁ ማለት ነው። ዛሬ የምናየው ቴሌግራም ላይ በጣም አስገራሚ ነገሮችን 10 አስገራሚ ነገሮችን የምናይ ይሆናል ማለት ነው። እንደምትወዱት በጣም እርግጠኛ ነኝ። እስቲ ቪዲዮን ከመጀመራችሁ በፊት ሁላችሁም ያው ቪዲዮ ጠቃሚ እንደሆነ ታውቃላችሁ፣ ላይክ አድርጉ። ላይክ በማድረግ ቪዲዮን ይጀምሩ። እንዲሁም ጥያቄ ሀሳብ ካላችሁ ኮሜንት ላይ ጥያቄያችሁን አስቀምጡልኝ፣ ለእያንዳንዳችሁ መልሳለሁ ማለት ነው። እሺ በመጀመሪያ እኔ የምጠቀመው ቴሌግራም ይሄን ይመስላል። እዚህ ጋር የምታዩት ፕላስ ነው የሚለው አፕሊኬሽኑን እናንተ ምናልባት ሌላ ቴሌግራም ልትጠቀሙ ትችላላችሁ። የአፕሊኬሽኑን ሊንክ ዲስክሪፕሽን ላይ አስቀምጥላችኋለሁ፣ ወይም እዚህ ጋር ፕሌይ ስቶር ላይ ትገቡና እዚህ ጋር ከላይ ቴሌግራም ፕላስ ብላችሁ ጽፉ። ይሄውና እዚህ ጋር 10 ሚሊዮን ሰዎች ይጠቀሙታል ማለት ነው። አፕሊኬሽኑ በጣም ምርጥ ነው። ብዙ አዳዲስ ፊቸሮች አሉት እና እነኚህ 10ሩንም በጣም አሁን ቀጥዬ ሳሳያችሁ እናያለን። በጣም የሚገርም ነው ማለት ነው። ስለዚህ አፕሊኬሽኑ ይሄን ይመስላል። 4.4 ሬት ተሰጥቶታል። ስለዚህ በጣም ይሄንን ተጠቀሙት። እሺ አሁን ወደ አፕሊኬሽኑ ገባለሁ። ወደ አፕሊኬሽኑ ስገባ እንደምትመለከቱት ግሩፕ በተለይ ቻናል በተለይ ቡቶችን በተለይ አካውንቶችን በተለይ ነው የሚያስቀምጥልኝ። እንደዚህ ነው የሚያስቀምጠው። እሺ የመጀመሪያው አስገራሚ ነገር ምንድነው? የመጀመሪያው እዚህ ጋር 3 ሰረዝ ላይ ያለው ጋር ትሄዱና የመጀመሪያው ምንድነው? እዚህ ሴቲንግ ላይ ትገባላችሁ። ሴቲንግ ላይ ከገባችሁ በኋላ እዚህ ጋር ዲቫይስ ሚል ነገር አለ። ዲቫይስ እሱን ስትነኩ የእናንተን የቴሌግራም አካውንት አሁን ከያዛችሁት ስልክ በተጨማሪ በሌላ ስልክ ወይም በሌላ ኮምፒውተር እየተጠቀሙ ያሉት ስልኮችን ወይም ዲቫይሶችን ያመጣላችኋል ማለት ነው። እንደምትመለከቱት አሁን እኔ እጄ ላይ ያለው ቴክኖ ሞባይል ያሳያል ማለት ነው። ኦንላይን ነው፣ ግን ከዚህ አሁን ከያዝከው ስልክ ውጪ 1 2 3 ዲቫይሶች ላይ ያንተ አካውንት አለ ነው የሚለው። ቴሌግራም ዴስክቶፕ አንዱ ኮምፒውተር ላይ አለ። እዚህ ጋርም ቴሌግራም ዴስክቶፕ ይላል። እዚህ ጋር ሌላኛው ዴስክቶፕ ኮምፒውተር አለ። ሁለቱም ላይ ቴሌግራም አካውንት ራን አድርጓል ማለት ነው። ቦታውን ሳይቀር ነው የሚነግረው። እንደምትመለከቱት ሐዋሳ ኢትዮጵያ ይላል ማለት ነው። ሎኬሽኑን ነግሯል እንደምትመለከቱት። ሌላኛው ደግሞ እዚህ ጋር ኮምፒውተር ላይ አንድሮይድ ኢሙሌተር አለ። የኮምፒውተር ላይ ስልክ ማለት ነው። እሱ ላይም ጭኛለሁ ማለት ነው። እነኚህን አሁን አውት ማድረግ ትችላላችሁ። እዚህ ጋር ተርሚኔት ኦል ኦፍ ሚለውን ስትነኩት ከነኚህ ውስጥ አውት ማድረግ ትችላላችሁ። እኔ አሁን ስለምጠቀምበት አላደርገውም ማለት ነው። ስለዚህ ይሄኛውን አውት አድርገን እንየው ስለማልጠቀመው። ስለዚህ አሁን ከዛኛው ኮምፒውተር ላይ አውት ያደርገዋል ማለት ነው። ሎግ አውት ያደርገዋል፣ መጠቀም አይችልም ማለት ነው። ስለዚህ ቴሌግራማችሁ ማን ሀክ እንዳደረገው በምን ኮምፒውተር በምን ዲቫይስ የት ሀገር እንደሆነ ሎኬሽኑን ጭምር ይነግራችኋል ማለት ነው። እና በምን ሰዓት ኦንላይን እንደነበር እንደምትመለከቱት በዚህኛው ኮምፒውተር በዚህ ዴስክቶፕ የገባው ቱስዴይ ነው። በዚህኛው ደግሞ አሁን ከሰዓታት በፊት በዴስክቶፕ ኮምፒውተር ኦንላይን ነበር ነው የሚለው። ሰዓቱን ሳይቀር ይነግራችኋል ማለት ነው። ይሄ የሚገርም ፊቸር ነው። በጣም ደስ ይላል ማለት ነው። አሪፍ አፕዴት አድርጎ ያመጡት ነው። ይሄ መጀመሪያው ነው። ሌላ ሁለተኛው ደግሞ የሚያሳየን ሎኬሽን መላክ ብንፈልግ፣ ለምሳሌ እኔ ያለውበትን ቦታ ለአንድ ሰው መላክ ብፈልግ እንዴት ነው ማድረግ የምችለው የሚለውን ላሳያችሁ። እዚች ጋር ወደ አካውንቱ ከገባን በኋላ እዚች ጋር እችኛዋን በተን እንነካለን። ስንነካ እዚህ ጋር ሎኬሽን የሚል ነገር አለ። እሱ ሎኬሽን ስትነኩ እዚህ ጋር አሎ ትላላችሁ። ፐርሚሽን ይሰጣችኋል። አሎ ካላችሁ በኋላ ይሄ እኔ አሁን ያለሁበት ቦታ ነው። ይሄን ቦታ ለሰው መላክ ብፈልግ እንደምትመለከቱት ቦታውን እያስመረጠኝ ነው። ስለዚህ አሁን ሴንድ ዩር ሎኬሽን ይላል፣ ሼር ማር ላይቭ ሎኬሽን ይላል። አሁን ያለሁበትን ሎኬሽን መላክ ብፈልግ ማለት ነው መላክ እንችላለን ማለት ነው። ይሄው ሼር። ስለዚህ ይሄ አሁን ያለሁበት ቦታ ነው። ስለዚህ አንድ ሰው እኛን ማግኘት ቢፈልግ የት ነው ያለው ቢል እዚህ ጋር ሎኬሽኑን ነክታው ማወቅ ይችላሉ ማለት ነው። አሁን ያለንበትን ቦታ
ለአንድ ሰው መላክ ብንፈልግ ማለት ነው ይሄን ይመስላል። እዚህ ጋር send you current location አሁን ያለንበት ቦታ ይሄኛው ላይቭ ነው። ላይቭ ለምሳሌ እኔ ስንቀሳቀስ አብሮኝ ይንቀሳቀሳል። እኔ ያለውበትን ቦታ ሰው ማወቅ ሲፈልግ ነው ላይቭ ነው ያረኩት ማለት ነው። ላይቭ እንዲቀሳቀስ ነው ያደረኩት። ካንስል አድርገው ስለማያስፈልግ ይሄኛው ላይቭ ነው ቅድም ያልኳችሁ ማለት ነው። ላሳያችሁ ይሄኛው ሎኬሽን ይሄኛውን ከተጫናችሁ ሴንዲንግ ዩር ማይ ከረንት ሎኬሽን አሁን ያላችሁበትን ቦታ ብቻ ነው የሚለቀው። ግን ሼር ማይ ላይቭ ሎኬሽን ማለት ስትንቀሳቀሱ ጭምር ለላካችሁት ሰው የት እንደሄዳችሁ ጭምር ማወቅ ይችላል ማለት ነው። ሼር ላይቭ ካላችሁ ማለት ነው። ይሄንን እንደዚህ ማድረግ ትችላላችሁ ማለት ነው። ይሄ ነው ሁለተኛው ማለት ነው። ሌላ ሶስተኛው ደግሞ ፕሮፋይል ፒክቸራችሁን ቪዲዮ ማድረግ ትችላላችሁ። ፕሮፋይል ፒክቸራችሁን ቪዲዮ ማድረግ ትችላላችሁ። እዚህ ጋር 3 ሰረዙ ጋር ከመጣችሁ በኋላ ሴቲንግ ላይ ትገባላችሁ። ሴቲንግ ላይ ከገባችሁ በኋላ እዚች ጋር የፎቶ ምልክት እሱን በመንካት አሁን ቪዲዮ ማድረግ ፈለኩ። እዚህ ጋር አንድ ቪዲዮ አለ። እሱን ክሊክ አደርጋለሁ። ክሊክ ስታደርጉ እንደምትመለከቱት እዚህ ጋር የቲክቶክ ቪዲዮ ነው። እዚህ ጋር 10 ሰከንድ ቪዲዮ ፕሮፋይል ፒክቸር ማድረግ ትችላላችሁ ማለት ነው። እንደምትመለከቱት ይኸውና ይሄንን ድራግ በማድረግ ወደዚህ በማንቀሳቀስ ቪዲዮ ማድረግ ትችላላችሁ ማለት ነው። ይኸውና ይሄንን ራይት በማድረግ ፕሮፋይል ፒክቸራችሁ ቪዲዮ ተንቀሳቃሽ ምስል እንዲሆን ማድረግ ትችላላችሁ ማለት ነው። ይሄ ሶስተኛው ነው ማለት ነው። ሌላ አራተኛው ቪዲዮ ኮምፕረስ ነው ማለት ነው። ይሄንን በጣም እንደምትወዱት እርግጠኛ ነኝ። ቪዲዮ ኮምፕረስ ማለት ለምሳሌ እዚህ ውስጥ ገብቼ ላሳያችሁ። ቪዲዮ ኮምፕረስ ማለት ይሄኛውን ቪዲዮ ለአንድ ሰው መላክ ብፈልግ ሜጋባይቱ እንደምትመለከቱት ከላይ ሜጋባይቱ 41 ሜጋባይት ነው ይሄ ቪዲዮ ማለት ነው። ስለዚህ የቪዲዮን ኳሊቲ ቀንሼ ሳይዙን መቀነስ ብፈልግ በትንሽ ሜጋባይት ለሰው መላክ ብፈልግ ምንድነው ማድረግ የምችለው? እዚህ ጋር ኤችዲ ምትል ነገር የሴቲንግ ምልክት አለች። እሷን በመንካት ኳሊቲውን እንቀንሳለን። ስንቀንስ አሁን ደን ስንል እንደምትመለከቱት 6.8 ሜጋባይት መጥቷል ማለት ነው። ከ41 ሜጋባይት ወደ 6.8። ስለዚህ ይሄንን እንደዚህ አድርጋችሁ ለሰው መላክ ትችላላችሁ ማለት ነው። ሳይዙን ቀንሳችሁ ይሄም በጣም አሪፍ እና ጠቃሚ ነው ማለት ነው። ሌላኛው በአምስተኛ ደረጃ ያስቀመጥኩት ሴክሬት ቻት የሚባለው ነው። ይሄኛው ሴክሬት ቻት እኛ ኖርማል ቻት ከምናደርገው በጣም የተለየ ነው። ምን እንደሚለይ እና አጠቃቀሙን ላሳያችሁ። በመጀመሪያ ወደ ሴክሬት ቻት ወደ ምናደርገው አካውንት ወይም ሰው እንሄዳለን ማለት ነው። ከሄድን በኋላ እዚህ ጋር እንነካለን። ስንነካ እዚህ ጋር የሶስት ዶት ምልክት አለች። እሷን እንነካለን። ከዛ ሴክሬት ቻት ሚለውን እንነካለን ማለት ነው። እሱን ነክተን ስታርት እናደርጋለን። ይከፍትልናል ማለት ነው። ይሄ ሴክሬት ቻት ከኖርማል ቻት የሚለየው ነገር ቢኖር ሴክሬት ቻት ቴሌግራም ሰርቨሩ ላይ እንኳን የምናወራው ነገር አይቀመጥም ማለት ነው። ወዲያው ሰውየው ባለቤቱ ካየው በኋላ ከሰርቨሩ ላይ ሳይቀር ነው የሚደለተው ማለት ነው። ይሄኛው ሴክሬት ቻት ከባባድ ሚስጥሮችን የግል ጉዳዮችን ለሚያወሩት ሰዎች ተደርጎ የተሰራ ነው ማለት ነው። እንደምትመለከቱት ሴክሬት ቻቱ አሁን ክፍት ሆኗል። ሰው ኦንላይን ሲሆን ይከፈታል ማለት ነው። አሁን ኦንላይን መሆኑን ሰውን ኮኔክት እያደረገ ነው ማለት ነው። ከዛ ይሄ ሴክሬት ቻት የሚባለው እንደዚህ ነው። ምንም ዳታ አይቀመጥም። ሰውየው ካየው በኋላ ወዲያው አውቶማቲካል ከሰርቨሩ ላይ ሳይቀር ነው የሚደለተው ማለት ነው። ኖርማል ቻት ስናደርግ ግን የቴሌግራም ሰርቨር ላይ ድሌት ብናደርግ እንኳን የቴሌግራም ሰርቨር ላይ ይቀመጣል ማለት ነው። ለምሳሌ እኔ እዚህ ጋር ያልኩ ባለቤቷን ይሄንን የላኩለት መልእክት ሰው ሲያየው ወዲያው እንዳየው ይደልታል ማለት ነው። ይደለታል ማለት ነው። እኔ አሁን እንዳይደርስ ስለፈለኩ ነው የደለትኩት፣ ግን ራሱ አውቆት ይደልተዋል። ሴክሬት ቻት የሚባለው ይሄ ነው። ሰርቨሩ ላይ አይኖርም ማለት ነው። ይሄ ከባባድ ጉዳዮች ሚስጥሮች ሲኖሩ የሚያወሩበት ነው ማለት ነው። ይሄን ይመስላል አምስተኛው። ሌላ ስድስተኛው ቱ ስቴፕ ቬሪፊኬሽን የሚባል ነገር አለ። ይሄ ምንድነው? የቴሌግራም አካውንታችሁ ሃክ እንዳይደረግ ማለት ነው።
ቅድም ቪዲዮ አልኳችሁ ይሄ ነው። ፕሮፋይላችሁን ቪዲዮ ማድረግ ትችላላችሁ። እኔ አሁን ስለማልፈልገው በደልተው ደስ ይለኛል። ቱ ስቴፕ ቬሪፊኬሽን ያልኳችሁን ወደዚህ ወደ 3 ሰረዝ ውስጥ ሄዱና ምንድነው ይሄ አካውንታችሁ ሃክ እንዳይደረግ በጣም የሚያግዝ ነው ማለት ነው። ወደ ሴቲንግ ላይ ትገባላችሁ። ከዛ ፕራይቬሲ ኤንድ ሴኩሪቲ እሱን ካረጋችሁ በኋላ ቱ ስቴፕ ቬሪፊኬሽን ሚል ነገር አለ። እሱን ክሊክ ታደርጋላችሁ። ክሊክ ካደረጋችሁ በኋላ ይሄ ምንድነው በኢሜይላችሁ 2 ጊዜ ቬሪፋይ እንድታደርጉ ነው የሚጠይቀው ማለት ነው። ይሄ ማለት ማንም ሰው የቴሌግራም አካውንታችሁን ሃክ ማድረግ አይችልም ማለት ነው። እንደ ዩቲዩብ ማለት ነው 2 ጊዜ ቬሪፊኬሽን ኮድ ይላክላችኋል። እንደምትመለከቱት ይሄን ይመስላል። ኢንተር ዩር ፓስወርድ ይላል። ፓስወርዳችሁን ሙሉ ነው የሚለው። ፓስወርዳችሁን ትሞላላችሁ። ለጊዜው እኔ ሙሉለው። ከዛ ቼንጅ ዩር ፓስወርድ ተርን ፓስወርድ ኦፍ ይላል። ሴንዲንግ ሪከቨር ኢሜይል እናንተ በኢሜይላችሁ ማስደረግ ትችላላችሁ ማለት ነው። ኮዱ እንዲላክላችሁ የምትፈልጉት በኢሜይል ከሆነ እንደዛ ማድረግ ትችላላችሁ ማለት ነው። እንደዚህ መጠቀም ትችላላችሁ። ሌላኛው 7ኛው ሰው ኦንላይን መሆናችሁን እንዳያውቅ የምታደርጉበት መንገድ ነው ማሳያችሁ። ይሄኛውም እዚህ ጋር ወደ 3 ሰረዝ ምልክት ዋጋ ትሄዱና ወደ ሴቲንግ ውስጥ ትገባላችሁ። ሴቲንግ ውስጥ ከገባችሁ በኋላ ፕራይቬሲ ኤንድ ሴኩሪቲ ከዛ ላስት ሲን ኦንላይን ሚል ነገር አለ እዚህ ጋር። ይሄንን እንደምትመለከቱት እኔ ኖበዲ ነው ያልኩት፣ የኔ አይታይም። ግን እናንተ ኦንላይን መሆናችሁን ሰው የሚያውቀው እዚህ ኤቭሪዋን ላይ ራይት ከሆነ ነው። ስለዚህ ማንም ኦንላይን መሆናችሁን ከፈለጋችሁ እዚህ ጋር ኖበዲ ሚለው ላይ ራይት አድርጉ። ከዛ እዚህ ጋር ሴቭ አድርጋችሁ ትወጣላችሁ። ማንም ኦንላይን መሆናችሁን አያውቅም ማለት ነው። በተጨማሪም ደግሞ ስልክ ቁጥራችሁን ማንም እንዳያይ ማድረግ ትችላላችሁ። እንደምትመለከቱት እኔ የኔ ኮንታክቶች ብቻ ናቸው ስልክ ቁጥሬን ማየት የሚችሉት ማለት ነው። እዚህ ጋር ኖበዲ ካልኩ ስልክ ቁጥሬን ማንም ሰው ማየት አይችልም ማለት ነው። ኤቭሪዋን ካልን ደግሞ ስልክ ቁጥራችንን ማንም ሰው ማወቅ ይችላል። ከግሩፕ ውስጥ እያወጣን ወደኛ ስልክ ሊደወልልን ስለሚችል ስልክ ቁጥራችንን ማንም ሰው እንዳያውቅ ማድረግ እንችላለን። በተጨማሪ ፕሮፋይል ፒክቸራችንን ማንም ሰው የኛ ኮንታክት ብቻ እንዲያይ ማድረግ እንችላለን፣ ወይም ሁሉም ሰው እንዲያይ ማድረግ እንችላለን ማለት ነው። ሌላ ሜሴጃችንን ፎርዋርድ እንዳያደርጉ ማድረግ እንችላለን። ኮንታክት ይሄንን እንደዚህ ማድረግ እንችላለን እና ማንም ሰው ስልክ እንዳይደውልልን እና ወይም ኮንታክታችን ወይም ማንም ሰው እንዲደውል ማድረግ ትችላላችሁ ማለት ነው። ይሄኛውን በ7ኛ ደረጃ ላይ ሁሉንም አንድ ላይ አጠቃልዬ አሳይቻችኋለሁ ማለት ነው። ሌላ 8ኛ ማሳየው በጣም ጠቃሚ ነው። ሴንዲንግ ስኬጁል ሚል ማለት ነው። ለምሳሌ በዚሁ ላሳይ። እዚህ ጋር ወደ አንድ አካውንት ሄዱና ሴንዲንግ ስኬጁል ማለት የሆነ መልእክት ወደ ሌላ ሰው ወደ አንድ ሰው ስትልኩ በፈለጋችሁት ቀን እንዲልክ ማድረግ ትችላላችሁ። ለምሳሌ እዚህ ጋር ያለውን ፒክቸር ላኩ ራይት አድርጌ ሴንድ እዚች ጋር እመጥና እዚህ ጋር እመጥና ይሄንን ጫና አድርጋችሁ ትይዛላችሁ። ስትይዙ እዚህ ጋር ሴንዲንግ ስኬጁል ሜሴጅ የሚል ነገር አለ። ስኬጁል ስትሉ ይሄንን መች ነው መላክ የምትፈልጉት? እኔ ጃንዋሪ 22 23 በ17 መላክ ፈለኩ። ይሄንን ከዛ ሴንድ ነው የምትሉት ማለት ነው። ከዛ ይሄ ሜሴጅ ለዛ ሰው የሚሄደው አሁን በሞላውበት ቀን መሰረት ነው ማለት ነው። ስለዚህ በዛ ቀን ነው ሰውየው ጋር የሚደርሰው ማለት ነው። ስለዚህ የምትፈልጉትን ሜሴጅ እንደዛ መላክ ትችላላችሁ። እንደምትመለከቱት እኔ ያለሁበትን ከረንት ሎኬሽን ልኳል ማለት ነው። እኔ ያለሁበትን ቦታ ለሰውየው እንደዚህ መላክ ትችላላችሁ። አሁን ስለማያስፈልግ ይሄንን ዲሊት ላድርገው። እሺ
ስምንተኛው ስኬጁል ብያችኋለሁ። የምትፈልጉትን መልእክት በፈለጋችሁበት ቀን እንዲደርስ ማድረግ ትችላላችሁ። ስኬጁል ይሄ በጣም ጠቃሚ ነው። የሆነ ነገር ልንረሳ ስለምንችል ያንን ነገር ልከነው በዛ ቀን ሰው እንዲያይ ማድረግ እንችላለን ማለት ነው። ይሄ ዩቲዩብ ላይም ያለ ነገር ነው፣ ምንጠቀምበት ነው ማለት ነው። ሌላ በዘጠነኛ ደግሞ ለሴቲንግ ውስጥ በመግባት ለዚህ ለቴሌግራም አፕሊኬሽናችን ለራሱ ፓስዋርድ መስጠት እንችላለን ማለት ነው። እሱን ፕራይቬሲ ኤንድ ሴኩሪቲ ላይ ከገባችሁ በኋላ ፓስዋርድ የሚል ነገር አለው። ፓስዋርድ የሚለውን ይሄንን ኦን ታደርጉና ለዚህ ፓስዋርድ ተሰጡትና የፈለጋችሁትን ፓስዋርድ እኔ ዝም ብዬ ነው የሰጣሁት። ድገሙት ነው የሚለው፣ ሮንግ ነው የሚለው። ከዛ ራይት ትላላችሁ። እኔ ፓስዋርድ ስለማያስፈልገኝ ማለት ነው። እንደዚህ ፓስዋርድ ማድረግ ትችላላችሁ ማለት ነው። የመጨረሻው 10ኛው በጣም የብዙ ሰው ዳታ የምትጠቀሙ ሰዎች ብር እየበላባችሁ ተቸግራችሁ ሊሆን ይችላል። ይሄኛው አሁን 10ኛውን በጣም ማሳያችሁ ነገር ይጠቅማችኋል። ወደ ሴቲንግ በመሄድ ስልካችሁ ላይ ዳታ የምትጠቀሙ ከሆነ ብር እንዳይበላ ማድረግ ትችላላችሁ ማለት ነው። እዚህ ጋር ዳታ ኤንድ ስቶሬጅ ሚለው ላይ ትሄዳላችሁ። ከዛ እዚህ ጋር እንደምትመለከቱት አውቶ ሚዲያ ዳውንሎድ ይላል። እዚህ ጋር ዩዚንግ ሞባይል ዳታ ሚለው ኦን ከሆነባችሁ ማንኛውም መልእክት፣ ቪዲዮ መልእክት ሲላክላችሁ እናንተ ሳታዙት ዳውንሎድ ያደርግባችኋል። ስለዚህ ሞባይል ዳታ የምትጠቀሙ ከሆነ ኦፍ አድርጉት። ግን ዋይፋይ ስታገኙ ዳውንሎድ እንዲያደርግ ከፈለጋችሁ ይሄንን ኦን ማድረግ ትችላላችሁ። እኔ በሁለቱም ራሴ አዝዤ እንዲወርድ ስለምፈልግ ሁለቱንም ኦፍ አድርጌያለሁ ማለት ነው። ስለዚህ እነኚህ ሞባይል ዳታ ሚለውን ይሄንን ኦፍ ካደረጋችሁ ብር አይበላባችሁም ማለት ነው። ይሄን ይመስላል እስካሁን የነበረን ቆይታ። እንደወደዳችሁት በጣም እርግጠኛ ነኝ። በጣም አሪፍ ነው። በቀጣይም አሪፍ ቪዲዮዎችን ይዤላችሁ መጣለሁ። ከተመቻችሁ ላይክ አድርጉ። በቀጣይ አሪፍ ቪዲዮ ይዤላችሁ መጣለሁ። በቀጣይ እስከምንገናኝ መልካም ቀን፣ መልካም ጊዜ ሆነላችሁ። ባይ ባይ።